የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በ2014 በጀት ዓመት 330 ሚሊዮን ብር አትርፌያለሁ አለ። በበጀት ዓመቱ 57,000 ዜጎች አዲስ የስራ እድል አግኝተዋል ያለው ኮርፖሬሽኑ በፓርኮች ውስጥ ያሉ ኩባንያዎች ለሀገር ውስጥ ገበያ ወይም ተኪ ምርት 161 ሚሊዮን ዶላር የሚገመት አስተዋጽኦ አድርጓል ብለዋል። ከአገዋ ተጠቃሚነት መሰረዝ እና በሀገራችን የተከሰተው ጦርነት በበጀት ዓመቱ የነበሩ ተግዳሮቶች መሆናቸው ተጠቁሟል። ተጨማሪያለን። የልማት ኮርፖሬሽኑ ዋና ስራ አስፈጻሚ ሳንዶካን ደበበ የበጀት ዓመቱን አፈጻጸም አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከአገልግሎት ገቢ 1.2 ቢሊዮን ብር ማግኘቱን ገልጸዋል። እንደ ዋና ስራ አስፈጻሚው ከሆነ ተቋማቸው በበጀት ዓመቱም ከ330 ሚሊዮን ብር በላይ ትርፍ አግኝቷል። በዚህ ዓመት ከ57 ሺህ በላይ ስራ እድሎችን ፈጥረናል ማለት ነው። በ2014 የአፈጻጸም አመት ብቻ ከኤክስፖርት አንጻር ኢንዱስትሪ ፓርኮቹ ከተወለዱ ጀምሮ እስካሁን ድረስ ከ61 ቢሊዮን ብር በላይ የሆኑ ምርቶች ለሀገር ውስጥና ለዓለም አቀፍ ገበያ ማቅረብ ችለናል። ይሄ በዚህ ዓመት እቅድ ከያዝነው ከ412 ሚሊዮን ዶላር አንጻር ስናይ 357 ሚሊዮን ዶላር የሚያወጡ ምርቶችን ለዓለም አቀፍና ለሀገር ውስጥ ገበያ ማቅረብ ችለናል። ይሄ በብር ሲገለጽ በአሁኑ ምንዛሬ ከ18.5 ቢሊዮን ብር በላይ የሆኑ ምርቶች በዚህ ዓመት በኢንዱስትሪ ፓርኮቹ ብቻ ተመርተዋል ማለት ነው። በኤክስፖርት ስናይ ቅድም ካነሳሁላችሁ ከ358 57 ሚሊዮን ዶላር አንጻር 196 ሚሊዮን ዶላሩ አጠቃላይ ለኤክስፖርት ገበያ የቀረቡ ምርቶች ናቸው። ይህም ከባለፈው ዓመት አንጻር 8% ኢምፕሩቭመንት አለው። በብር ስንቀይረው ወደ 10.3 ቢሊዮን ብር የሚሆን ምርት ለዓለም አቀፍ ገበያ አቅርበናል ማለት ነው። ዋና ስራ አስፈጻሚው እንደገለጹት በበጀት ዓመቱ ከ177 የማኑፋክቸሪንግ ሸዶች 151 ያሉ ለባለሀብቶች ተሰጥተዋል። በኮምቦልቻ ኢንዱስትሪ ፓርክ ውስጥ በህወሓት የወደሙ አምስት ድርጅቶችን መልሶ ማቋቋም እንደተቻለም ተናግረዋል። ከኮምቦልቻ አንጻር ኢሚዲየትሊ ከፍተኛ ርብርብ አድርገን ወደ ስራ እንዲመለስ አድርገናል። ኮምቦልቻ ላይ የነበረብን ውድመት በሁለት መልኩ የሚገለጽ ነው። አንደኛው የኮርፖሬሽኑ ሀብት የነበረው በውድመትና በዝርፊያ የገጠመው ነው። ሁለተኛ ደግሞ በኢንዱስትሪ ፓርክ ውስጥ ስራ ላይ የነበሩ አምስት ኢንዱስትሪ ፓርኮች አምስት ድርጅቶች ውድመት ደርሶባቸው የነበረበት ሁኔታ ነው ያለው። በከፍተኛ ፍጥነት ይሄም ከፍተኛ ምስጋና ያገኘንበት ነው። ርብርብ አድርገን ውድመት በደረሰ በአንድ ወር ውስጥ ወደ ስራ የሚመለስበትን አቅም ፈጥረናል። ቀጣይ ሊሟሉ የሚገቡትንም ደግሞ ስናሟላ ቀይተናል። ይሄም ትልቅ ውጤት ብለን የምንወስደው ነው። አቶ ሳንዶካን በበጀት ዓመቱ የካሳ ክፍያ ጥያቄዎች፣ የመሰረተ ልማት ችግርና ዓለም አቀፍ ተጽዕኖ ለዘርፉ ተግዳሮት ሆኖ ቆይቷል ብለዋል። አንስታቢሊቲው ብዙ መገለጫዎች አሉት። ከትንሹ ከሎጂስቲክ ሰራተኞች ከሰርቪስ አገልግሎት ከሚሰጡበት ኢምፖርት ኤንድ ኤክስፖርት ከሚያደርጉበት ትላልቅ የሎጂስቲክ ትራኮች ድረስ ከፍተኛ ተጽዕኖ ውስጥ እንዲገቡ አድርጓቸዋል። በኮርፖሬሽናችን ውስጥ የነበሩ አምራች ድርጅቶች ይሄ ከዚህ በተጨማሪ ደግሞ አለመረጋጋቱን ተከትሎ የመጣው የሚዲያ ካምፔን በተለይ የውጭ ሚዲያዎች ተጽዕኖ፣ የዓለም አቀፍ ማህበረሰቡ ጫና እነዚህ አምራች ድርጅቶች ተረጋግተው በኮርፖሬሽን ውስጥ የምርት ስራቸውን እንዳይሰሩ፣ አዳዲስ ኢንቨስትመንቶች በቀላሉ ወደ ኢትዮጵያ እንዳይመጡ የራሱን አስተዋጽኦ አድርጓል። ዓለም አቀፍ ሲቹዌሽኑንም ስናይ ቀላል የሚባል ተጽዕኖ አልነበረም። በዚህ ዓመት የቻይናው ዜሮ ኮቪድ ፖሊሲ በተለይ እንደኛ ሀገር ባለ በተለይ በኢንዱስትሪ ፓርኮች ውስጥ አብዛኛው ኢንቨስትመንታችን ከኤዥያ የሚመጣ ከመሆኑ ጋር ተያይዞ የእንቅስቃሴ እግዱን አጠቃላይ ፖሊሲው በኢንቨስትመንት ፍሎ ላይ ከፍተኛ ጫና ነበረው። የዩክሬን ራሽያም ግጭት የሚናቅ ተጽዕኖ አልነበረው። ምክንያቱም አጠቃላይ ቫሉ ቼኑ ላይ ከፍተኛ ተጽዕኖ ስለነበረው አምራች ኩባንያዎቻችን በሚፈለገው ደረጃ ኢንቨስትመንታቸውን፣ ምርታቸውን እንዳያስፋፉ የራሱ አስተዋጽኦ ነበረው።
በልማት ኮርፖሬሽን ስር የሚገኙ 13 ኢንዱስትሪ ፓርኮች ከ81000 በላይ ለሚሆኑ ሰራተኞች የስራ እድል ተፈጥሮላቸዋል ተብሏል። መረጃው መቀሌ፣ ባህር ዳርና ሰመራ ኢንዱስትሪ ፓርኮችን እንደማያካትትም አቶ ሳንዶካን ገልጸዋል።